ዝለል ፈተና ሲገጥምህ ኑሮ ሲጠምብህ ችግር ሲበዛብህ መከራው በርትቶ ህይወት ከከበደ አሜኬላው በስቶ ተስፋ ካስቆረጠ እዛው ባለህበት ሙጥኛ አትበልበት ጥቂት ፈቀቅ በል ቦታን ተውለት ልክ እንደ ፈንዲሻ ቃጠሎን አትፈልግ መንደድን አትሻ ይቀየራል ብለህ በተስፋ አትጠብቅ እሳቱ ሲበዛ ተነስ ከዛ ልቀቅ ወላፈን ሲነጋ ፈጠን ብለህ ዝለል አለበለዚያ ግን ምስ ነው መቃጠል ትንሽ ከታገስከው መች ይቀራል ማረር ድብን ብሎ ከስሎ እንሳው መኮማተር ስለዚህ አትጠብቅ ሳይበዛ ግለቱ ከሚነደው እቶን ዞር በል ከፊቱ የተሻለ ይመጣል ብለህም አትጠብቅ ከሚያቃጥል እሳት እዛው አትጣበቅ ግን ደግሞ አትቅበጥ ነገሩን መርምረው መዝለል የሚገባው ተቃጣዩ ማን ነው ካልቀበጡ አይዘሉ እንዲም ከምትባል መሰበር ሳትፈራ በአባው አባባል ከእሳቱ ርቀህ እንዳትቀር ሳትበስል መጀመሪያ አስብ ካለበት ሳዘን አትቸኩል ተቆጠብ ከነገሮች ታቀብ ከሐሜት ተጠንቀቅ ስለራስህ እወቅ አቃጣዩ ማን ነው የቱ ነው ተቃጣይ ራስህን ጠይቅ ከዚያም ተሰናዳ ለመራመድ ታጠቅ ተቃጣዩን አውቀ ሁሉንም ተረድተህ አቃጣይም ከሆንክ ወይንም ተቃጣይ በብዙ ሳትጠብቅ በይሉኝታ ሳታይ ሳትቆይ እንኳን ላፍታ ቶሎ ሳትቃጠል ወይም ሳታቃጥል ራቅ ከዚያ ቦታ